በትግራይ ክልል ልዩ ኃይልና በፌደራል መንግስት የጸጥታ ኃይሎች መካከል ትላንት የተፈጠረው ግጭት በአንዳንድ ቦታዎች ጋፕ ሲል በሌላ በኩል ደግሞ አዲስ ግጭቶች መፈጠራቸውን የየአካባቢው ነዋሪዎች ለዶቸቤሌ ተናግረዋል። ትናንት ግጭት ከነበረባቸው አካባቢዎች አንዱ በአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅራ አካባቢ ሲሆን አካባቢውን የመከላከያ ሰራዊት በመቆጣጠሩ ግጭቱ መቆሙን የአካባቢው ነዋሪ ለዶቸቤሌ ተናግረዋል። አካባቢው አሁን ባለው ነባራዊ ሁኔታ ያው ተላምነው የነበሩበት ዋና ወረዳቸው ሙሉ በሙሉ መከላከያ ሰራዊትና የጸጥታ አካሉ ከህዝቡ ጋር ነው ተቆጣጥሮታል። ሰዎቹ እንግዲህ ተፈላጊ ናቸው ተብሎ በጊዜው ችግሩ ሲፈጥሩ የነበሩ የጸጥታ አካላትን በሮ ሌሎች በሙሉ ምንም ነገር የለም። በጣም የሚገርም ሌላው የዚሁ አካባቢ ነዋሪ እንዳሉት አሁን አካባቢው ሰላም በመሆኑ የአካባቢው ሚሊሻ ከሚተኩሰው የደስታ ጥይት በስተቀር ምንም ነገር እንደሌለ ተናግረዋል። ግጭቱ ከመፈጠሩ በፊት ከበፊቱ የተለየ ነገር እንዳልነበር የሚናገሩት አስተያየት ሰጪዎቹ ክስተቱ ድንገተኛ እንደነበር አስረድተዋል። ያው የተለመደ ነው በሚል ያን ያህል በእኛ በኩል ያን ያህል ዝግጅነት ምናምን አልነበረም። ያው በተለመደው መንገድ በሮች ምናምን ይጠበቃሉ። ጦርነት ይኖራል በሚል ሂሳብ ግን ማህበረሰቡም ኢቨን ሌላው አካልም እውቅና አልነበረው እኛው ማለት ነው። አስተያየት ከሰጡን አንደኛው እንዳሉት በጸጥታ ችግር ምክንያት መንገድ ዝግ ስለነበር ለአንድ ዓመት ያህል 2 ሰዓት የሚወስደውን የቅራቅር ጎንደር መንገድ በሌላ መንገድ ዞረን ስለምንሄድ ረጅም ጊዜ ይወስድብን ነበር ሲሉ አስረድተዋል። እና የሁለት ሰዓት መንገድ በሁለት ቀን ምናምን በምንሄድ ዙረን ባሸሬ ዘርቀን የእግር መንገድ ማለት የሰባት ሰዓት መንገድ በጣም ከባድ ነው የነበረ። አሁን ግን እንዲያው እንግዲህ እቺ ቦታ ከተያዘሽ በጣም ደስታው አንቀርሰውም። የሁለት ሰዓት መንገድ እናሰራለን። ዛሬ አነጋጉ ላይ በአማራ ክልል አብደራፊ ወይም ምድረገነት በተባለው አካባቢ ግጭት እንደነበር ደግሞ አንድ አስተያየት ሰጪ አመልክተዋል። ይህ ዘገባ እስከተጠናቀረበት ከቀኑ 10 ሰዓት ድረስ የተኩስ ድምጽ እየተሰማ ቢሆንም እየራቀ እንደሆነ ገልጸዋል። አንገረማዶ የክልል አንድ ልዩ ኃይል ተጠግቶ ነበረ። ሀገር መከላከያ ሰራዊት ወደ ምድረገነት ተጠጋና ልዩ ኃይል የአካባቢውን እንደሆነ በትናንትና ሲጠብቁ አለ። ዛሬ 10 ሰዓት ተኩል ላይ ጠዋት ላይ ተኩስ ገጠመ። እስከ 4 ሰዓት ላይ በጣም ከባድ ነበረ። አሁን ወደ ባናት የምትባለው ተራራ አካባቢ ትንሽ ልፍ ብለው ለቀዋል። ወደዚያ ባናት የምትባል ተራራ አንዳንድ አስተያየት ሰጪዎች ችግሩ እየሰፋ ሄዶ ከፍተኛ ሰብአዊ ጉዳት ከመድረሱ በፊት አሁንም ሁለቱ አካላት ለድርድር ዝግጁ እንዲሆኑ ጠይቀዋል። የግንኙነት መስመሮች ሁሉ ዝግ በመሆናቸው ከትግራይ ክልል በኩል ያለውን ሁኔታ አስተያየት ማካተት አልተቻለም። አለምነው መኮንን ለዶቸቬሌ ራዲዮ ባህር ዳር።